ጤና ይስጥልን የተወደዳችሁ ያንዳፍታ ቤተሰቦች እንደምን አላችሁ? ታህሳስ 6 ቀን 2013 ዓ.ም እለተ ረቡዕ የአንዳፍታ ልዩ ጥንቅር ተጀምሯል። የዛሬው እለታዊ ጥንቅራችን ማጠንጠኛ አትሌት ኃይለ ገብረስላሴ ስለ ዶክተር ደብረጽዮን የሰጠው ምስክርነትን ይመለከታል። ዶክተር ደብረጽዮን አይወስንም ነበር፣ የሚያብላሹት ከጀርባ የነበሩት ናቸው። ሽምግልናችንን ያብላሹትም እነሱ ናቸው። የደብረጽዮንን ውሳኔ ከጀርባ የመሸጉት ኃይሎች ባያብላሹት ኖሮ ደብረጽዮን ለመታረቅ ዝግጁ ነበር። አስገራሚው ታሪክ ማክሰኞ ጠዋት ደብረጽዮን ለመታረቅ ዝግጁ ሆኖ ነግሮን፣ ከጀርባ ያሉት ወገኖች ግን ማታ ላይ በሰሜን እዝ ጥቃት ፈጸሙ። ኃይለ ገብረስላሴ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከተናገራቸው ጉዳዮች የተወሰዱ ቁልፍ ነጥቦች ናቸው። እነዚህን ጉዳዮች በተከታዩ ትንታኔ እንመለከታቸዋለን። የማዕከላዊ መንግስት አንዴ በሰላም ሚኒስቴር በኩል በሌላ ጊዜ ደግሞ በሀገር ሽማግሌዎች በኩል የህወሓትን ወታደራዊ ጁንታ ለማደራደር እጅግ በርካታ ጊዜ ሙከራ አድርገዋል። የዶክተር አብይ መንግስት ከጅምሩ ደም ላለመቀባት፣ ቂም ላለመቋጠር፣ በድጋሚም የጦርነት አዙሪት ውስጥ ላለመግባት ተደጋጋሚ የእርቅ ሙከራዎችን በድብቅም ሆነ በግላጭ ሞክረዋል። በግላቸውም የሀገር ሽማግሌዎችን ሰብስበው የሃይማኖት አባቶችንም ይዘው ወደ መቀሌ ለስምምነት የሄዱ ወገኖችም እንደነበሩ ይታወሳል። ላብነት ያክል ወደ መቀሌ ደጋግመው የህወሓትን ሰዎች ለመሸምገል ሄደው ከነበሩ ተጽዕኖ ፈጣሪ ኢትዮጵያውያን ሰዎች መካከል አንዱ አትሌት ኃይለ ገብረስላሴ እንደሚገኝበት ይታወቃል። ኃይሌ የሀገር ሽማግሌዎችን ሙሉ ውጭ በመሸፈን ወደ መቀሌ ከመሄዱ ባሻገር ጀርባው እስኪላጥ በልዩ ኃይል እንዲፈተሽም በነ ነውር ጌጡ ወያኔዎች ተፈርዶበትም ነበር። ህወሓትና ማዕከላዊ መንግስቱ ወደ ሰላማዊ ፖለቲካ ድርድር እንዲመለሱ ያልተፈነቀለ ድንጋይ አልነበረም የሚለው ኃይሌ በመጨረሻዎቹ 3ና 4 ወራት ግን ወደ ጦርነት እንደሚገቡ ግልጽ ምልክቶች ነበሩም ይላል። እንደ ኃይሌ ምስክርነት ከሆነ ወደ ትግራይ የተላኩትን ሽማግሌዎች ቅድመ ሁኔታዎችን አስቀምጦ በማሳፈር የመለሰው ከደብረጽዮን ጀርባ ያለው የማይታይ የህወሓት ፍላጭ ቆራጭ እንጂ ወሳኙ የግንባር ስጋውም የነበረው ደብረጽዮን ገብረ ሚካኤል አልነበረም። የጦርነት ፊሽካ ከመነፋቱ አስቀድሞ ሽምግልና የሀገር እሴት በመቀለ ረክሶ ነበርም ይላል። የሰላም ሚኒስትሯ ሙፈሪያት ካሚል በመቀለ ሐውልት አዳራሽ አልቅሰዋል። በመሀል ሀገር የተላኩ የሀገር ሽማግሌዎችም የነ ደብረጽዮን ገብረ ሚካኤል እግር ላይ ወድቀው የጀመራችሁት የጦርነት አዝማሚያ አላመረንም፣ እባካችሁን ተመለሱ ሲሉም ለምነዋል። የህወሓት ሰዎች ግን ሽምግልናም ሆነ እርቅ ለነሱ ከቅልድም በላይ ነበር። ከአዲስ አበባ የተላኩትን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እውቅ ሰዎችና የእርቅ ኮሚሽን አባላትን አሳፍረው መልሰዋል። ለመጨረሻ ጊዜ ሊያሸማግሉ ወደ መቀሌ የተላኩትን የሀገር ሽማግሌዎች እንዲያውም የአብይ መንግስት ከኛ ጋር ለመታረቅ በመጀመሪያ እነ ጀዋርን ከእስር ቤት ይፍታ የሚል የእብሪት ምላሽ መስጠታቸው አይዘነጋም። የህወሓት መሪዎች ደጋግመው ከተላኩት የሀገር ሽማግሌዎች ልመና ይልቅ በላይ በኩል ማርያም ጽዮን፣ በታች በኩል ደብረ ጽዮን እያለልን ማንም አይነካንም የሚለውን የአንድ የወያኔ አፍቃሪ ትግራዋይ እናት ሙገሳ ልባቸውን ያሞቀው ይስበውም ነበር። እነ ደብረ ጽዮን ገብረ ሚካኤል በተደጋጋሚ ለሽምግልና የተላኩ የሀገር ሽማግሌዎችን አሳፍረው ሲመልሱ የተመለከቱና በመሀል ሀገር የሚኖሩ ትግራዋይ ናት። በቅርቡ በአማራ ቴሌቪዥን በተላለፈ ዝግጅት ላይ ሲናገሩ ሁለመናቸው ችግር፣ የትግራይ ህዝብ ስንት በደል እየደረሰበት እነሱ ጥጋብ፣ ስንት ሽማግሌ ጳጳስ ተልኮ ተስማሙ ሲባል እንደራደር ብሎ መለሱ። እኔ ይህን እንደሰማሁ ደብረ ጽዮንን አሁን ባገኘው ጥይት ቢኖረኝም እማረገውን አውቅ ነበር። ነገር ግን ደብረ ጽዮን እንደራደር ሲል የሰማሁት በቴሌቪዥን ሆነ። ምን ይደረጋል? ያም ሆነው አሁን አልቆላቸዋል፣ ጉድጓድ ውስጥ የገቡ ይመስለኛል በማለት ትግራዋያን ናት ተናግረው ነበር። ወደ መቀለ የሀገር ሽማግሌዎችን ሙሉ ውጭ በመሸፈን ጭምር የህወሓት ሰዎችን ለማሸማገል በነ ሶሪያና የመን እስኪ እንማር በማለትም ሲመክርና ሲታክት የነበረው ኃይለ ገብረስላሴ ግን ደብረጽዮን ገብረ ሚካኤል ጥፋተኛ አልነበረም ሲል ነው ምስጢሩን ያፈረጠው። ወደ መቀለ ሄደን በሽምግልና ወቅት የምንነጋግራቸው ሰዎችና ከጀርባ ያሉት ሰዎች በተለይም የህወሓትን ውሳኔ የሚያስቀምጡ ሰዎች የተለያዩ ናቸው በማለት ተናግረዋል ኃይለ ገብረስላሴ። እንደ ኃይሌ ምስክርነት ከሆነ ሽማግሌዎችን አሳፍሮ የሚመልሰው ፊት ለፊት ከሚታየው አመራር ጀርባ በድብቅ ተቀምጦ የሚወስነው የማይታየው የፍላጭ ቁራጭ ስብስብ ነው። እናም ደብረጽዮን አይወስኑም ነበር ብሏል ጀግናዊ ስፖርት ሰውና ኢንቨስተሩ ኃይለ ገብረስላሴ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የትህነግን ፖለቲካ አሰላለፍና አደረጃጀት በቅርቡ የሚያውቁ ሰዎች ደጋግመው እንደተናገሩት በቴሌቪዥን መስኮት፣ በህዝባዊ ዝግጅቶችና ድግሶች የህወሓት መሪዎች መስለው የሚታዩት እነ ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ኬሪያ ዓለም ገብረ ዋህድና መሰሎቻቸው ሳይሆኑ በቅጥያ ስማቸው ዘ ቢግ ፎር እየተባሉ የሚጠሩት የሽማግሌዎች ስብስብ ናቸው። የህወሓት ቁልፍ ሰዎች ወይንም ወሳኝ የሚባሉት ስብሐት ነጋ፣ አባይ ጸሐዬ፣ ስዩም መስፍንና ጌታቸው አሰፋ መሆናቸውን የደህንነት ሰዎችም ሳይቀር ይናገሩ ነበር። ኃይለ ገብረስላሴም የሚናገረው ይህንኑ ነው።
ደብረጽዮን ወሳኝ ያልነበረም ይልቁንስ ከጀርባቸው በሚሰነዘረው አደገኛ ውሳኔና ፊት ለፊት ከሚጋፈጡት የኢትዮጵያ ህዝብ ጋር ሲላተሙ ቆዩ በኩል መሆናቸውንም መስክሮላቸዋል። የሀገር ሽማግሌዎችና የሃይማኖት አባቶች ይሄ ጦርነት እንዲመከን እጅግ የበዛ ዋጋ ከፍለዋል ይላል የእስልምና ጠቅላይ ምክር ቤት ዋና ስራ አስኪያጅ ሐጂ ሙፍቲ ዑመር ኢድሪስን የመሰለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስን፣ የኢትዮጵያ ካቶሊካዊት ቤተክርስቲያን ርዕሰ ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ደምረውን ጨምሮ የሀገር እንቁዎች በሽምግልና እድሜያቸው መቀለ ድረስ ተመላለሰው ለማስማማት ሞክረዋል ሲል ያስታወሰው እጃቸው አመዳፋሽ ቢሆንም ይሄን የምናገረው ለማንም አይደለም ይላል ኃይሌ። ይሄን ምስጢር የምናገረው ለትግራይ እህትና ወንድሞቼ ነው በማለት የሽምግልናውን ውስጥ ምስጢር እንዲህ ሲል ተርኳል። እዛ ሽምግልና ላይ የነበረው ምስጢር እኛ የምናናገራቸውና ከጀርባ ያሉ ወሳኝ ሰዎች ፈጽመው የተለያዩ ሰዎች ናቸው ይላል። ከፊት ለፊት ቅንቅን ሰዎችን እናያለን የሚለው ኃይሌ ገብረስላሴ ከዶክተር ደብረጽዮን ጀምሮ በቅንነት የሚያናገሩን ሰዎች ነበሩ ነው ያለው። ከጀርባ ያሉት ግን በጣም አዝናለሁ፣ የሽምግልናውን ሂደት ያበላሹብን ሰዎች ሳይሆኑ እንደማይቀሩ በግልይታይ መመስከር ፈልጋለሁም ብሏል። ከፊት ለፊት የተስማማነውን ጉዳይ ከጀርባ የሚያበላሹብን አካላት ነበሩ ሲል ነው ያከለው ኃይሌ ገብረስላሴ። በተለይም ሰኔ 9 ቀን የሽምግልናውን ሂደት ያበላሸች አጋጣሚ የተፈጠረችበት ዕለት ነበር ይችላል። የአርቲስት አጫሉ ሁንዴሳ ህልፈት ህይወት ከተሰማበት ጥቂት ቀናት ቀደም ብሎ የህወሓት ሰዎችንና የአብይ አህመድን መንግስት በሽራተን ሆቴል ለማገናኘት ሰኔ 9 ቀን ዕለት አርብ ቀነ ቀጠሮ ተይዞ ነበር። በወቅቱ ሁሉንም ዝግጅት ጨርሰን መገናኛ ብዙሃንን ጠርተን ልናስማማ እየተዘጋጀን ሐሙስ ዕለት 11 ሰዓት ላይ ህወሓቶች ሽምግልናውን የሚያፈርስ ሐሳብ ይዘው መጡ ይላል። እሱም ኦነግና ኦፌኮ ሽምግልናው ውስጥ ይግቡ የሚል ሐሳብ ህወሓቶች አዲስ አበባ በሚገኘው ተወካያቸው አምባሳደር አዲስ ዓለም ባሌማ በኩል ነገሩን ያለው። ኃይሌ እንደሚለው አምባሳደር አዲስ ዓለምን በ11ኛው ሰዓት እንዴት እንደዚህ አይነት አሳፋሪ ነገር ታመጡብናላችሁ ብዬ አብዝቼ ተቆጣውበት ጮኩበትም ይላል። አምባሳደር አዲስ ዓለምም እኔ ታዝዤ መልእክት አስተላልፍ ተብዬ እንጂ ወሳኝ ሰው አይደለሁም ሲል መለሰልኝ ያለው። እኛም የነበረን አማራጭ በወቅቱ ህወሓት ሽምግልናውን አፈረሰ ሳይሆን ላልተወሰነ ጊዜ ተራዝሟል ብለን ለሚዲያዎች መንገር ነበር የሚላል ሁኔታውን ሲያስታውስ። እኛ ሽምግልናውን አራዝመን ሰኞ የሐጫሉ ሁንዴሳ ሞት ተሰማ፣ ነገሮቹ ሁሉ እጅግ ተበላሹ ይላል። እኔም ከሐጫሉ ሁንዴሳ ሞት ማግስት በሚሊዮን የሚቆጠር ንብረት ከወደመብኝ ሰዎች መካከል አንዱ ነኝ ይላል። ያም ሆነ ግን ጉዳዩ ሀገራዊ የህዝብ ጉዳይ ነውና አርፈን ዝም ብለን አልተቀመጥንም ይላል። የሽምግልናው ሂደት ቀጠለ ሲልም ያስረዳል። ህወሓት በመከላከያ ሰራዊት ሰሜን እዝ ላይ ጥቃት በፈጸመበት ማክሰኞ ቀን ምክትል ጠቅላይ ሚኒስትር ደመቀ መኮንንና ዶክተር ደብረጽዮን ስለ ሽምግልናው ዝም ብለን አርፈን አልተቀመጥንም፣ የሽምግልና ሂደት ቀጠለ ሲል ያስረዳል። ወራቶች ተቆጠሩ። ያሳለፍነው ጥቅምት ወር ህወሓት በመከላከያ ሰራዊት ሰሜን እዝ ላይ ጥቃት በፈጸመባት ማክሰኞ ዕለት ምክትል ጠቅላይ ሚኒስትር ደመቀ መኮንንና ዶክተር ደብረጽዮን ገብረ ሚካኤል ጋር ስለ ሽምግልናው ተነጋግረን ተስማማን። አሁንም በመጨረሻው ሰዓት እነ ጀዋር ከሽምግልናው ውስጥ ይግቡ የሚል ጥያቄ ከህወሓት የጀርባ ሰዎች በኩል በንቀት መጣም ይላል። ነገር ግን ማክሰኞ ዕለት ያ መደረግ አይደለም መታሰብ የሌለበት አሳዛኝ ክስተትም መፈጠሩን ሰማን ያለው ኃይሌ ገብረስላሴ። ኃይሌ አበክሮ የሚናገረው ደብረጽዮን ቀና ነበር፣ ከጀርባ ያለው ስብስብ ግን አናውቃቸውምም፣ ብዙም ነገር ያበላሹትም እነሱም ነበር ነው ያለው። ማክሰኞ ጠዋት ደብረጽዮን ለመስማማት እጅግ ፈቃደኛ ነበር፣ ማታ ግን ከጀርባ ያሉት ወገኖች ያንን ተግባር በሰሜን እዝ ላይ ፈጸሙ ሲል ነው ሐቁን ያፈረጠው። ወደፊት የግል ምክሬን መስጠት የሚፈልገውም አንድ ሰው ስልጣን ሲረከብ ከነ ሙሉ ስልጣን መሆን አለበት እንጂ ስዕል ብቻ መሆን ፈጽሞ አይታሰብም ነው ያለው። እንደ ዶክተር ደብረጽዮን ከጀርባ ተጽዕኖ የሚፈጥሩባቸው ከፊት ለፊታቸው አክቲቪስቶችና ከውጭ ሀገር የሚተላለፉ ሚዲያዎች ውሳኔያቸውን የሚያበላሹባቸው አመራሮች በኢትዮጵያ ምድር ሊኖረው አይገባም ነው ያለው። ለትግራይ ህዝብም ማስተላለፍ የሚፈልገው መልእክት ህዝቡን ችግር ውስጥ የከተቱት ከጀርባ የተሰባሰቡት ሰዎች፣ አክቲቪስቶችና በውጭ ያለው የሚዲያ ዘዋሪ ናቸው ብሏል። በማዘንና በግልጽ ቋንቋ የትግራይ ህዝብ ከማንም ኢትዮጵያ የበለጠ ተጎድቷል ብለን እናምናለን፣ በጋድም የሚታወቅ ሀቅ ነው የሚለው ኃይሌ ገብረስላሴ። ለዚህ ነው ፍቅራቸው አሸንፎን ከዚህ ተነስተን እስከ መቀለ የገባ ነው እንጂ እኔን በግል ዝና ብትመጣ ይህ ሽምግልና በዓለም አቀፍ መድረክ ለአመታት ከገነባሁት ስም ላይ አንዲት ነጥብ አይጨምርልኝም ሲል ነው የተናገረው ጀግናው አትሌትና ኢንቨስተሩ ኃይሌ ገብረስላሴ። ውድ አንዳፍታ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።